ተመልካቾቻችን እንደምንሰንብታችኋል እንግዲህ የዛሬ ፕሮግራማችን ሁላችንንም ያስተምራል ያነቃቃል ይነው አስተሳሰባችንን አመለካከታችንን ትንሽ ይቀይራል የሚል ፕሮግራም ነው ይዘንላቸው የቀረብነው ቆይታችንን የምናደርገው ከሁለት እንግዶች ጋር ነው የመጀመሪያ እንግዳዬ መስማት የተሳነው ወንድማችን ነው ሁለተኛ እንግዳይ ደግሞ ማየት አትችልም አይነት ናት ግን እነዚህ ሁለቱም እንግዲህ የህይወት ታሪካቸው ተሞክሯቸው ኑሯቸው ጉዟቸው ለሁላችንም ምሳሌ የሚሆን ነው ብዬ ነው የማሰበው ምክንያቱም ህብረተሰብ ይሄ አትችሉም እናንተ አታደርጉም ያላቸውን እነሱ ግን እንችላለን ብለው እንደማናቸውም ህብረተሰብ ተምረው ጥሩ ስራ ኖሮ ነው ሀብታሙ እንግዳይን አስተዋውቃቸዋል ባለትዳር ነው የሁለት ልጆች አባት ነው እና የነሱን እንግዲህ እንዴት ነው በነሱ ቦታ ሆነን የነሱን ህይወት የነሱን ኑሮ አይተን ፈተናቸውን እየደገፍናቸው አይዟችሁ እያልን እንዴት ነው የምንደግፋቸው እና ፕሮዳክቲቭ ሜምበርስ ኦፍ ሶሳይቲ የምናደርጋቸው የሚለው ቆይታ ነው የምናደርገው እና በጣም ደስ ይለኛል እንደዚህ አይነት ፕሮግራም ስሰራ ለምን ማን እንደሚመለከት ይንን ፕሮግራም አናቅም የማን ህይወት በነሱ ህይወት እንደሚቀየር አናቅምና ይህንን እድል አግኝቼ እነሱ ፈቃደኛ ሆነው ወደኛ መጥተው ከኛ ጋር ቆይታ በማድረጋቸው በጣም ደስ ይለኛል በጣም አይም ሶ ግሬትፉል እስቲ እንግዳይን መጀመሪያ በስቱዲዮ ያለውን ላስተዋውቃችሁ ሀብታሙ ከበበ እንግዲህ እኔ ስሰራ ብዙ ጊዜ በልምድ በጣም ፈጣን ተናጋሪ ነኝ አስተርጓሚ በመሀላችን ስላለች መንበረ ተክሌ የሱ አስተርጓሚ ናት ስራዋን ማሰብ ስላለብኝ ትንሽ ኔም ራሴን እያስተማርኩ ነው እዚህ ላይ ማለት ነው ግን ሀፍታሙ እንኳን ደና መጣ ራሴ እንዳውም መሞከር ፈልጋለሁ ሀብታሙ እንዴት ነው ልክ ነኝ ሀብታሙ እንኳን ደና መጣ መንበረም እንኳን ደና መጣሽ እስቲ ትንሽ እንታወቅ ሀብታሙ የት አካባቢ ነው ያደግከው እንደ እዚህ ሀገርስ መቼ መጣ ከዚህ በፊት ኢትዮጵያ ውስጥ የቀድሞ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ዳይሬክተር ነበር አሁን ደግሞ ዲስብሊቲ ኢንክሉዥን ቴክኒካል ኦፊሰር አደል የናን ፕሮፊት የበጎ አድራጎት ድርጅት ፋሚሊ ሄልት ኢንተርናሽናል 360 ቲትንሽ እንተዋወቅ ሀብታሙ የትን ያደግከው መቼ ወደዚህ ሀገር መጣ ከሚለው እንጀምርና ከዛ መቼ መስማት እንደተሳነ ደግሞ እንቀጥላለን እስቲ ትንሽ መጀመሪያ ስለ አስተዳደግ ትንሽ ብትነግረን ደስ ይለኛል በጣም አመሰገናለሁ የለን በአውነት ሶሻል ሚዲያ ላይ በአካል ጉዳተኞች ለመስራት ብዙ ድፍረት የለም ብዙ ፍራቻ አለ ቴርሚኖሎጂ አጠቃቀም አለ ብዙ የሚያስፈራ ነገር አለ ኮምፕሊክስ ነው እና ይህንን መሰናክል ሳብራችሁ ይህንን ስራ ለመስራት ስለተነሳሳችሁ ከልብ ለመስግን ወዳለ መጀመር ተውልጅ ያደኩት ቡራዩ ከአዲስ አበባን ብዙም በማትርክ ከተማ ነው በዛ ጊዜ መስመሰን በወቅበት አካባቢ ግን ገጠራማ አካባቢ ነበረ ነው በዛ ነው ተወልጅ ያደግኩት ኦኬ እንግዲህ ያንተ መስማት የተሳነ ከልጅነት አደለም አደለ በ15 ዓመት ነውን ያሁን የ15 ዓመት ወንድ ልጅ አለኝ ሳስበው ራሱ በጣም ልቤን ይከብዳል በዛ እድሜ መስማትን ቀምሰህ መስማትን ማጣት በጣም ከባድ ነገር ነው አንደኛ ምን ሀፕን አደረገ እንዴት ነው መስማት የተሳነ እስቲ ወደዛ ወደ 15 ዓመት ሀብታም ውሰደን በመጀመሪያ አጋጣሚው ለእኔ ጥሩ ነው ብዬ አስባለሁ በአሁን ዛሬ ኔናቻ እንገናኘው ነበረ እንደ ቀልል ጀምረው ና ከባድ ነው አዎ ሰማለሁ ከ ጓደኞቼ ጋር ቤተ ክርስቲያን ትምህርት ቤት ሁሉም ያለምንም ኮሚኒኬሽን ችግር ነው እና እና አምስት አመት አካባቢ ሲሞሉ ሰባተኛ ክፍል ተማሪ ያለው ነው መስመ በዛ ጊዜ እንግዲህ ከባድ ብኝ ነገር ምንድን ነው ህብረተሰቡ ብዙም አካል ጉዳተኞች ያሉበት አካባቢ አይደለም በምን ምክንያት ነው ግን ያጣው መስማቱን ማጅራት ገትር ይባላል ማጅራት ገትር ነው የሚባለው እና በዛ ጊዜ በክትባት ሊቆም የሚችል ነገር ነበረ እና ግን ወረሽኝም ነበር ወረሽኝም ነበር በ1993 አካባቢ ብዙ ትምህርት ቤቶች ራሱ ክትባቱ ሲሰጡ ነበረ እኔ የዛ ክትባት አላገኙም እና በዛ ምክንያት ነው አካል ጉዳተኛ ለሆን የቻልኩት እና ይሄ ማጀራት ገትር ደግሞ መስማየት የተሳ ነው ብቻ አይደለም የሚያደርገው ፓራላይዝ ፓራላይዝ ሊያደርግ ይችላል አይነ ሰውን ሊያደርግ ይችላል ሌላም አካል ጉዳት ሊያስከትል ይችላልን በዚህ አጋጣሚ ህብረተሰብ ይሄን አውቆ የሚያስፈልገውን ክትፋት ከሆኑ እንዲወስድ ነው አጋጣሚ ለእኔ ከባድ የነበረው ማንነቴን በዛ ጊዜ አምኑ መቀባል ምክንያቱም ህብረተሰባችን ውስጥ አካል ጉዳተኞች የሉ እንደገና አካል ጉዳተኞች አይችሉም በቃ የትም የሚለው አመለካከት ስላለ እኔ ደግሞ በውስጤ የጎደለ ነገር አለ መስሎ ላይ ታይ እሽላሎ የምሉ አሁን ውስጥ አለ ማር በፊት የማደርገውን ነገር አደርጓለ ኮሚኒኬሽኑ ብቻ ነው የለ እና ትንሽ ከባድ ነበር እንደ ተባቁት አይደለም ምክንያቱ መብራታ ሳይበል ነው እኔ መራሴ ስለዚህ ያን በዛ ጊዜ ለመቀበል ከባድ ነበረ ፈተናዎች አሉ አው እነዛ ፈተናዎች ውስጥ አንዱ ምንድን ነው ኩየዎች የ 1 አምስት አመት አካባቢ ስንሆን እንግዲህ ልጅነት አለ መጫወት አለ አብረሽ ጫወች የነበረው አውቁ መተረብ አለ ተረባ የሚባል ነገር አለ ከኋላ የሄዱ ስለማልሰማ መሳድ እኔ ሳ ያንን አባሩ ምን መማታት ነበር ለምን እንደዚህ ትሉኛላችሁ ምን ምስል ይሄን ማድረግ ደግሞ በህብረተሰቡ በአንዳንድ ልጆቻቸው በሚያታብባቸው ቤተሰቦች ደግሞ እናት ገመቱ ነበር እና እናት መቶ አንድ ጊዜ ከባድ የሆነ ቃል የተነገረዋት ነገር አለ ነው መስማት የተሳነኝ ብቻ የሚለውን አደለም እነዚህ ሰዎች አሁን አእምሮይም ጭምር የተጎዳ ነው እየመሰላቸው ያሉት እና እናቴ ደግሞ ብዙም ገንዘብ የለትም እና ምናልባት ችግሩ ገንዘብ ቁን እንረዳሻለን አማኑኤል ሆስፒታል አስገብ ዋሏት ብሎ ነበሩ ግን እናቴ በጣም ጠንካራናት እና ምን እንደሚሆን ጊዜው ነው እንጂ ምን እንደሚሆን ወደፊት አይብታላችሁ ብላ ቃል የገባችሁና የመለሰችላቸው ና የዛ ሁሉ ነገር ውስጥ ሊያወጣኝ ቻለሁ መጀመሪያ ቤተሰብ እኔ ይችላል ምንም አልጉደን ብሎ ማመኑ የመጀመሪያው ትምህርት ቤት ቤተሰብ ነው እናቴ በኔ ባታምን ቤተሰቦቹ ሁሉ ከኔ ጎነ ባይሆኑ ዛሬ የደረስኩበት ደረጃ አልደርስም ነበር እና በዚያ አጋጣሚ ቤተሰብ ነው የማመስገን የምወደው በዛ ጊዜ ምደ ህብረተሰቡን ማልቅስ ለምንድን ነው ሰው አለማወቅ ነው እነዚህ ህብረተሰብ ቢያውቁት መስሜሳ ነው ምንድን ነው የሚሉ ግንዛቤ ምኑ ትምህርት ቤትም ፋውንዴሽኑ ቢኖር ይህ ያውቁትም ነበር እና አለማወቅ ነው አውቀሽ የምታደርገው ነገር ነው የሚያስኮንነው እና እኔ ህብረተሰቤን አሁን መወዳለ አካባቢን መወዳቸው አለማወቅ ነው እኔም ቦን በሌላ ሰው እንደዛ ነበር ማደርጉ ማለት ነው በአለማወቅ በዛ ጊዜ ማለት ነው እና ያ እኔ መስማየት መሳኔን አምኜ የተቀበልኩት ዩኒቨርሲቲ ከገባው በኋላ የሚገርም ነገር ነው አሁን ስለ እናት በጣም ልብ የሚነካ ነገር ነው የተናገርከው እና ያንተን ጆሮ መስማት ማቆም ሲታወቅ በቤተሰብ ውስጥ ምን አይነት ነገር ነው እናት ሳይን ላንጉጅ ተማሩ ቤተሰባች ውስጥ ያለው እንዴት ነው በዛን ጊዜ ከአንተ ጋር ቤታችሁ እንግዲህ ኑሮ ተቀየረ ማለት ነው ምክንያቱም ያንተን ዲስብሊቲ አኮሞዴት ማስተካከል ነበረባቸው እና ቤት ውስጥ የተቀየሩት ነገሮች ምንድን ነው ያንተን ህይወት ለማስተካከል ለማመቻቸት በዚሁም ላይ እንግዲ አሁን ብዙ ቤተሰቦች አሉ እንዳዲስ ወይ ልጃቸው መስማት አይችልም የተባሉ ማየት አይችልም የተባሉ ወይም መራመድ አይችልም የሚባሉ እና እነሱን ትንሽ እንደው ሀሳብ ለመስጠት ያህል ነው ምን ምን አይነት ነገሮች ተስተካከሉ ቤት ውስጥ ወይስ ምን ነገር ያኔ ቢስተካከሉ ጥሩ ነበር ትላለ ጥሩ ጥያቄ ነው እኔ መጀመሪያን ጊዜ እንዳልኩሽ መስመት የተሳነኝ ብዬ እንኳን አፌ ሙሎቼ ቃሉን አልጠቀምም ነበር ጆሮ ያመኛለሁ ለ ወይም ትንሽ ትንሽ አልሰባብ ነው ለ ህብረተሰብ ውስጥ እያለው ማለት ነው እና ራሴ ምልክት ቋንቋን አልተማርኩት እንዴት ነው ቤተሰቤ መልከት ቋንቋ የት አካባቢ ምን እንደምሰጣ ተምርት ምን እንደምሰጣ የት አካባቢ እንዳሉ ምንም ምን ኢንፎርሜሽን የለም እና ዝም ብዬ ነው እኔ ትምህርት ቤት ማቁም ነው የመጀመሪያ እርምጃ ማድረግ የፈለግኩት ምክንያቱም ከአሁን በኋላ እንዴት እግባባለው ኮሚኒኬሽኑ እንዴት ማቁም እናቴ ግን ምንም አልጎደልም አትቀርብ ነው ያለች ሄድ ተቀምጠና ነው መትለኝ እናት እና በ የእሷ ግፊቱ ዝም ብዬ ትምህርቴ ነው መከታተል የጀመርኩት እና በትምህርቴ በማንበብ ብቻ ነው መማረው ና አንዳንድ ጊዜ ቀናሉ ተማሪዎች እጅ ሲያወጡት ክፍል ውስጥ በጣም እንፎካከር ስለነበረ እኔን እጄ አውጣሉ አስተማሮች እንግዲህ መስማት መሳን መሆኔን አይተውታል እና ስለሚያውቁኝ ብቻ ነው የተቀበሉኝ ግን በጣም ፈታኝ ነው በዛ ጊዜ መስማት ሳ በዛ አካባቢ ይቀበላሉ ብዬ አላምንም ና እጅ ሳወጣ ግራ ያባዮች እሺ ሀብታሙ ይሉኛል ጥያቄውን ጻፍልኝ ለዋለሁ ከዛ አስተማሩ ግራ እየገባ እሺ ጥያቄውን ይጽፋል እኔ ደግሞ ላለማፈር በጣም አጥንቼ ስለሚሄድ መልሰዋለሁ እና በዛ ነው በቃ ህይወት ኔ መራወት እንጂ ቤተሰቤ ምልክት ቋንቋ መማሩ ነው የጀመረው ከጊዜ በኋላ ነው ምንድ ነው እኔ መስማየት የተሳነኝ መሆኔን አምኜ ተቀብዬ ከመስማየት የተሳናቸው ህብረተሰቦች ጋር መቃቀላቀል ስጀምርና ጓደኞች ኤቤት እጅ ስመጣ ከኔ ጋር መግባባት ይችላሉ ተለምዶ ማለት ነው ሌሎች መስማት ሳናቸው ሳይጉን እየከበዳቸው መጣ እናት አረ ትንሽ ትንሽ እንኳ ብሉ ጣጡ የሚለውን እንኳን አስተምረኝ ማለት ጀመረች እናቴናት ናት መጀመሪያ ፍላጎት ያሳያችው ከዛ በኋላ ግን ታላቅ ወንድሜ እኔም በማስተምርበት የግል ኮሌጅ ነበር እዛ ገብቶ ተምሮ ከዛ ማልፎ ደግሞ ኮተቤ መመራን ኮሌጅ ገብተው የመስመያ የተሳ ናቸው መመር ለመሆን ራሱ ተምሮ ጥሩ የምልክት ቋንቋ ችሎታ ስለ እሱ አንዳንድ ነገሮች ሲያጋጠም ቤት ውስጥ ያልተደጉመል ግን መጀመሪያ አካባቢ በጣም ከባድ ነበር በቃለ አሁን በአላት ሲኖሩ እንደ እንዳንቺ ያለ ሾ ምናምን አዝናኝ ሆኑ ሾዎች አሉ በጣም ደስ ብል ከቤተሰብ ጋር ሰብሰብ በለ ነበር እነዚህ የቲቪ ፕሮግራሞች ምናሆና ሴ ሲበላ አይደሉም

እዛ በል እንደገና ቲቪ ምናምን አውቁም መጽሐፍ ማንበብ ጀምርኩ በቃ ህይወት የቀየረው መጽሐፍ ነው በጣም ብዙ መጽሐፎች ከማንበብ የተነሳ ወንድሜ በቃ ራሱ መጽሐፍ ቤት ከፍቶ ማከራያቱላ ጀምሮ ነበረ ና በቃ በዛ ጊዜ ከሱ ጋር ብዙ መጽሐፍትን በማመን ጊዜያችን እናሳልፍ በጣም ደስ የሚል ነገር እስቲ አጠር ያለች ረፍት ወስደን እንመለሳለን ተመልካቾቻችን ከኛ ጋር ቆዩ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከሀብታሙ ጋር የምናደርገውን ቆይታ እየቀጠልን ነው ና ሀብታሙ በአብዛኛው እንግዲህ ስለ አካለ ጉዳት ስናወራ አገራችን ብቻ ሳይሆን የትም ቦታ ትልቁ ችግር ወይ ፈተና የሚያጋጥማቸው ምንድን ነው ከህብረተሰቡ ያለው ዝቅተኛ የሆነ ኤክስፔክቴሽን ማለት ይሄ ሰው መስማት አይችልም ወይ ሰው ማየት አትችልም ወይም የሆነ ዲስብሊቲ አላትና ስለዚህ አይችሉም በሚል ሎ ኤክስፔክቴሽን አለን በአብዛኛውን ጊዜ አስበነውም ሳናስበውም እና ይሄ ምን ያህል ሰውን እንደሚጎዳ የምንሰጠው ባሩን በጣም ዝቅ ስናረግባቸው እንዴት እንደሚጎዳ ሰውን ብትነግረን ደስ ይለኛል ከራስህ ተሞክሮ ጋር አገናኝተህ እሺ አመሰግናለሁ ቀላል ጥያቄ አደለም በጣም ረጅም ጊዜ ህብረተሰብችን ውስጥ የቆየ ነው ያለን ትምህርት ኢኮኖሚዊ ሶሻል ሃይማኖት ሁሉም ተጽኖ ያለበት ነገር ነው እና ብዙ ጊዜ ህብረተሰባችን ውስጥ አንድ አካል ጉዳተኛ በሚፈጠርበት ጊዜ ብዙ ጊዜ ቤተሰብ ኃጢአት በመስራት ነው ብሎ የሚያምን አለ እርግማን ነው ብሎ የሚያምን ወይም ደግሞ ከቤተሰብ ገዘር የመጣ ነው የሚያበርጥሉ የሚያምናል ብዙ አይነት አመለካከቶች አሉ እነዚህ አመለካከቶች ብቻ አልተወሰኑ እነዚህ ተያይዞ አይችልም የሚል ውሳኔ ላይ ብዙ አይነት ሞዴሎች ነበሩ አሁን የምጽዋት ሞዴል ብል የሚባል ቴዎሪ አለ ያ ምንድን ነው አካል ጉዳተኞ ምጽዋት በማግኘት ብቻ መተዳደር የሚችሉት መስራት አይችሉም የሚላለ ይ ኢኮኖሚክ ሞዴልም ይሉታል ሶቅራጥስ በቃ አካል ጉዳተኛ በቃ ጥገኛ ነው ወይ ቤተሰብ ላይ ወይ መንግስት ላይ ወይ ህብረተሰብ ላይ ጥገኛው መኖር መንችል እንጂ ራሱን መስራት የሚችል አደለም የሚል አስተሳሰበ ነበራቸው ይህ ግን አደለም ለምንድን ነው አደለም የምንለው ነገር እኔ እንዳልችል ያደረገኝ ነገር ምንድን ነው ብሎ ነው መጀመሪያ ማሰብ የሚያስፈልገው ምንድን ነው

አይነ ጓደኞች ከሌሎች አካል ጉዳት ያለባቸው አካባቢው የሚፈጥረው መሰናክል ነው እንዳንሰራ የሚያደርገን እንጂ ራሱ እኛ ያለው ጉዳት ከመሰረት የሚያግደን ነገር አይደለም እኔ ሁን ድምፅ መስማት አይችልም ነው አለቅ በቃ እሱ ለምን ያለው ድምፅ አልሰማም ያ ነው በቃ ያስተማመንን ማለት ነው እና ህብረተሰባችን በዚህ የተነሳ ብዙ አካል ጉዳተኞች አንደኛ ሰው ምን ይለኛል ከማለት ቤቱ መደበቃል ሲያወጣ ይሄ ህግ ይፈራል ከሰው ጋር መቀለ ቤትም ይደብቃል አሁንም አለ ብዙዋል አብሶ በቃ የካፋ ጉዳት ያለባቸው ለምሳሌ አይነ ሰውርም መስማት የተሳናቸውም የሆነ አሉ ሌላ ተደራራቢ አካል ጉዳት ያለባቸውን አሁንም ቢሆን ቤት ነው በጣም የሚደብቁት እንግን እነዚህ ሰዎች አሁንም ልጃቸውን ማስተማር ፈልጋሉ የእናት ናት የልጅ ፍቅር ይኖራቸዋል አላቸው ግን አካባቢያችን ውስጥ ወይ በመንግስትም ወይ በበጎ አድራጎት ተቋማት እነዚህን አካል ጉዳትን በደን ተንከባክቦ ማስተማራ ተቋማት ወይም ደግሞ ህብረተሰቡን የሚያስተምር የሚያግዝ የሚረዳ ግንዛቤውን የሚያስፋፋ ተቋማት ያስፈልጉናል አምፕሪ ስኩል ራሱ አን ብዙ ግዝ በግል ነው ትምህርት ቤቶች በተሳኞ ተስፋፍቱ በግል ነው በመንግስት የሚሰጡት እነዚህ አካል ጉዳተኞች ምቹ አደሉ ስለዚህ ህብረት ሀሳቡ ምንድን ነው አካል ጉዳት ያለ አዎ በቃ ተከከል ነው ማለቱ ብሎ አሁን ይቀባል ያለውን ችግሮች ከማየት የተነሳ ማለት ነው አዎ በቃ አካል ጉዳተኞች አያች ነው ብሎ ተቀብሎ የራሱን ልጆችን ቤት መደበቅ ያመጣል ነው አሁን እናቴ ጥሩ ግንዛቤ ስለነበረት ነው እኔን ምን ማልጎደልም የሚለው ቃል የተነገረች ቆይ የተማሩ ብዙ የሚያውቁ ሰው ነበሩ ወይስ እንደ በራሳቸው ያንተን ሁኔታ አይተው ነው ልጄ ይገባዋል ልጄ ለማንም ሰው እንዳለው ማንም ሰው እንደሚችለው ልጄ ይችላሉ የሚያምኑ ሰው ይሄ ለማወቅ ፈልጌ ነው ይሄ ከትምህርት ጋር ከመገንዘብ ጋር የተያያዘ ነው በራሳቸው የራሳቸው ህልውናቸው ማንነታቸው ጠንካራ ሴት መሆናቸው ነው እናትና አባት የህብረተሰባችን ት የተጣለን የሚያስታርቁ ሁሉንም የሚረዱ ነበሩ እና ከህብረተሰቡ ጋር በጣም ቅርብ ግንኙነት ስላላቸው ከፋውንም ችግር ቀላሉንም ችግር በቃ የመገንዘብ አቅሙ ነበረቸው እና እናቴ እነዚህ ነገሮች በየአንዳንዱ ቤት ያለውን ችግር ታቃለች የከፋም ችግር አይተ ይችላል ብዙ እናቴ ግን ተግብራ ነው እና ያህን ነው የረዳኝ እንጂ እሷ ተምራ ወይም ደግሞ ሌላ የተሻለ እውቀት ኑራት አይደለም እሱ በጣም ትልቅ ትልቅ ምሳሌ ይሆናል ብዬ ስለማምን ነው ማለት ነው ሰው እናቶች ነው ቤት ነው የሚጀምረው እንዳልከው ከቤት ውስጥ በደንብ ከተደገፈ ውጭንም ደሞ ወላጆች ደፍረው ማውጣት ይችላሉ ማለት ነው ሌላ ጥያቄ ያለኝ በተለይ ርሊ ቻይልድሁድ ኤጁኬሽን ላይ በሃይ ስኩል ደረጃ ምን ምን ነገሮችን ብታይ ደስ ይልሃል ምክንያቱም አንተ የኢትዮጵያ ውስጥም ሰርተ ስለነበረ ምን ምን ነገሮች ቢስተካከሉ ጥሉ ነው ትላለ ከመንግስትም ከትምህርት ሚኒስቴርም አንጻር ከቤተሰብም አንጻር መልካም እንግዲህ እንደ አካል ጉዳተኛው አይነት የሚያስፈልገን ነገር ብዙ የተለያዩ ነገሮች ይኖራሉ ትምህርት ቤት ገብተ ለመማር ማለት ነው አሁን የመስማየት የተሳናቸው ምን ያስፈልጋችሁ የምልክት ቋንቋ አስተርጓሚ ብቻ አደለም እውነት ነው በቂ አደለም መምር ራሱ ምልክት ቋንቋ የሚችል በዚህ ሙያ የሰለጠነ የመስማየት ሰናቸውን ባህል ሳይኮሎጂካል ሶሻል ኢሞሽናል ሁሉን ነገር ሊረዳ የሚችል መምር መኖር አለበት ሪሶርስ የሆነ ክፍል ገብተው ነው መመር የሚችሉት አሁን ብዙ ጊዜ በእናት ቋንቋ የመማር እድል እንላለን አደለ ሁሉም በራሱ በአፍ መፍቻ በሆነ ቋንቋ ነው ትምህርት የሚሰጠው እና እንዲማር እንዲበረታ እነዚህ መስማት የተሳ ናቸውስ በአፍ መፍቻ ቋንቋቸውን ምልክት ቋንቋ ነው እነዚህ በአካባቢያችን ሉሉ ያስፈልጋል እንደገና ለአካል ጉዳተኞች ሌሎች አሁን አይነት ሰዋንት ብሬል ማን የሚያውቁ መምህራኖች ያውቃሉ መጽሐፎቻችን አሴሲብል ናቸው ለነሱ ሌሎቹ አካል ጉዳተኞች ዊልቸር የሚጠቀሙ አሉ አንዳንዱ ፎቃቶች ደረጃ እስከ አራተኛ እስከ ሶስተኛ ይሄ እንዴት የሆነ ነው እዛ ክፍል ይመደባሉ እንዴት ሆነው ትምህርት ሊከታተሉ የምችሉት እነዚህ የመጀመሪያ ልታሰብበት የሚገ አሴሲቢሊቲ ነው የመምረን የባለማዎች ስልጠና ያስፈልጋል ከዛ አልፎ ህብረተሰብም አውሮ መምራንን ሊረዳ የሚችልበት እውቀት ሊኖሩ ህብረተሰቡም ሊሰለጥን ይገባል ማለት ነው ወላጅ ና መምህራን ወይ ትምህርት ቤቶች በጋራ በሚሰሩበት ጊዜ ነው ተማሪዎች በጣም ውጤታማ የሚሆኑት እና ብረተሰቡ በዛ ከፍተኛ ሚና ሊጫወት ይችላል አሁን ቤት ውስጥ የሚደበቁት ምናምን ሊወጡ የሚችሉት እነዚህ ነ ምቹ ሁኔታዎች ሲመቻችሁ ብቻ ነው የሚሆኑ ወደ ሚድል ስኩል ስትጅ መሰራቱ ከኤሌሜንታሪ ከዛ ያለው ነው ወደ ላይ ምትጅ አሁን በአብዛኛው ጊዜ መጻፍና ማንም በብንድ ይችሉ ተብሎ በቃ አንዳንድ ጊዜ አሁን ክፍል ሀገር ከአምስተኛ ክፍል አያልፉም ብዙዎቹ አብሶ መስመት ሳናቸው እስከ አምስተኛ ክፍል እስከ ስድስተኛ ክፍል ያስተማሩ ወይ ዘው ይደግግሟቸው ሌላ አስኪ ደርሰ ወይ ሞይ ሰለጠናል ወይ ሌላ ወደ ሀይ ስኩል ላይ ያለው ድጋፍ ከተማ ነው አዲስ አበባ አንድ ተከፍተኛ ጥሩ የሆኑ የሚባሉ ከተማዎች ብቻ ነው በጣም ኢንክሉዚቭ ሆነ ተማሪዎችን የሚቀበሉት ዩኒቨርሲቲ ስገቢ ደግሞ በጣም የባሰ ችግሮቹ እያባሰ እየባሰ ነው የሚሄደው እኔ እኔ በበኩል አሁን በቃ ችግሩ የእኔ ነው ምልክት ቋንቋ ስለማልችል ብዬ ነው ዩኒቨርሲቲ እስከ ድረስ ምልክት ቋንቋ ሳልማር በማንበብ ብቻ የተማርኩት ዩኒቨርሲቲ ስገባ ግን ሳው ሌሎች አቃሚቅ ላ መስማት የሉም በጣም ነው ግራ ይገባኝ በጣም ነው ያስደንገጠኝ ችግሩ የእኔ ብቻ ሆኖ ነው ብዬ የማስበው እንጂ የሁሉም ችግር ነው ብዬ አላስብም ነበር ያ ነው በቃ ምልክት ቋንቋ እንደማረና ለሌሎቹ መስማት ሳናዎች ሙላካል ጉዳተኞች መስራት አለብኝ አድቮኬት ማድረግ አለብኝ ብዬ መታገል ጀመርኩ ያ ነው መስመት የተሳለኝ የሆነ እንግሊዝኛ ዲፓርትመንት ተመደብኩ እኔ መናገር የሚላለ ማደመጥ የሚላለ ቀይሩን ብዬ ለምናቸው አንድ አመት ነው የወሰደው አንድ አመት እሱም ውጤት አምጥተሽ ነው ሌላ የምትፈልጉ ዲፓርትመንት ምትቀር የአንድ አመት ኮስት ሼሪንግ ከፍላለሁ አስቡ ለፎ አንድ አመት ምዳክ መወር ለማልፈልጉ አመትም ከፍየበትም እንደዛም ሆኖ ሌላም ዲፓርትመንት ቀይረሽ የመምራኖቹ አንዳንድ መምራኖች ድጋፍ ነው እንጂ ክፍሉ ውስጥ ወይ መምራኑ ምልክት ቋንቋች ሆኖ ወይ አስተርጓሚ ኖሩኝ አይደለም እስከ ማስተርየት ድረስ እኔ ምንም አይነት የምልክት ቋንቋ አገልግሎት አለገኙ እና ሌሎቹ አይነሰውራንም ብዙ ችግሮች አለ ብሬ የሌለም የመምራን ግንዘበል ልብስ ማጠብ አለ ብዙ ነገሮች አሉ አካል ጉዳ ተኛውም በጣም ትልቅ ነገር ነው የምታስተምረን ያለው አሁን እንግዲህ ተምረ እዚህ ቆንጆ ቦታ ላይ ደርሰ ባለትዳር ነ የሁለት ልጆች አባት ነ። እዚህ ላለህበት እንግዲህ ሰክሰስ ሌሎችን እንግዲህ እንድታበረታታ ብዬ ነው በአንተ ጉዞ ላይ ያሉ በተለያየ የአካል ጉዳት ውስጥ ያሉ ሰዎችን እንደው ለማበረታታት ያህል እንደዚህ አይነት ቦታ እንድትደርስ እንደዚህ አይነት ሰክሰስ እንዲኖርህ ምንድን ነው የረዳኝ ትላለህ ወይስ ምንድን ምን አድርገህ ነው እዚህ የደረስከው የሚለውን ከዛ በፊት አንድ ነገር አካል ጉዳተኛ ድንገት ለሚቀባ አንድ መልክት ማስተላለፍ ይፈልጋሉ መጀመሪያ ምንድን ነው እኔ ቅድም እንደነሳው በጣም ከባድ ነው አካል ጉዳት በሚያጋጥምበት ጊዜ ከጊዜ በኋላ ሲሆን ማለት ነው ግን ያው ቤተሰብ ህብረተሰቡም ድጋፍ እኛ ደግሞ ይበልጥ ደግሞ ተስፋ መቁረጥ ያለበት ነገር አካል ጉዳት ነው ግን ከመስራት ከመማር ወይ የምንፈልገው ስጌት ቃ ከመድረስ የሚያግደን ነገር አይደለም ጥረት ለዛ ላለምንለት አላማ ተግተን ከሰራን የምንደርስበት ነገር ነው ግን ፕሮፌሽናል ሳፖርትን ያስፈልጋል እንደዚሁ ማለት ነው ወደ ተለያዩ አካል ጉዳተኛ ተቋማት አሉ በአካባቢያችን ብሔራዊ ማህበራት አሉ ወደዚ ሄዱ ምክር አገልግሎት ማግኘት የሌሎቹን ልምድ መስማት በጣም ወሳኝ ነው እኔ ራሴ መስማየት የተሳነኝ መሆኔን ለመቀበል ስድስት ዓመት ነው የፈጀ በዚህ ጊዜ ያጠሁት ብዙ እድሎች ነበሩና ሌሎች አካል ጉዳተኞ የእድል አልፈልግምና አልፈልግም ቀድሞ ድገፈ ወደሚያስፈልግበት ቦታ ሄዱ ያን አገልግሎት ቢያገኙ የሚል መልክት አስተላልፋለሁ እና እዚህ ደረጃ ለመድረስ እኔ ብዙ መምህራኖች ቤተሰቦች ህብረተሰብ አስተዋጽኦ አድርጓል ከዚያ የበለጠ ደግሞ ቅድም እንዳልኩት የራሴ ጥረቶችም አሉ ስትራቴጂዎች አሉ አሁን ምን መስማት የተሳነኝ የግድ ምንባብ ላይ ማተኮር አለብኝ የተሰጠኝን ጸጋ አለ አንድ አካል ጉዳያትሽ ቢጎል እውነትን ወደ አንዱ በጣም እናተኩረ ለምን እንደሆነ አለ ምን አይኒ አሁን ከምንም በለ አሁን ራሱ ከንፍረ እንቅስቃሴ ማን በፊት ምችሎ ችሎት አደለም መስማት የተሰሩ የሱን ክን ፓወሬው ለ ወደዚ ደል በ አይኔ ለብዙ አገልግሎት ትጠቀምበታለ ማለት እንደሆነ ሌሎቹም አካል ጉዳቶች እንደዚ የራሳቸውን ልምድ ሊያካፍሉ ይችላሉ ብዬ አምናለሁ ሚስቴም ማስትሬት የተሰማር በጣም ነው ድጋፍ ያደረገችልኝ አሁንም እዚህ መጥቼ ማስተሬትን ስሰራ እሷ ኢትዮጵያውና አንድ ልጃችን ስታሰድግ ነበረ በዚህ ጊዜ ሁሉ በጣም ኑሮ ሁላ ልመለስ ላት ለምድን ለምድ ትመለስ ትምህርት ሰዓት ተጨረስ እንዳትመለስ መምጣቱ እና ግን ትምህርት ሰዓት ተጨረስ እንዳትመለስ ትለኛለች የሁሉም ህብረተሰብ አስተዋጽኦ አለበት ብቻችን የምናደርገው ነገር አደለም ህብረተሰቡን እንፈልጋለን ተቋማት እንፈልጋለን ሁሉም ነገር አንድ ላይ በሚሆንበት ሰዓት ነው ምንሽ ሊፈጠር እንጂ እኛ ብቻችን የምንሄድበት እንደበት መንገድ አንዳንድ ጊዜ ግዜ አኳያ አቋየ ይከብደናል ልክ ነው እሱ የመጨረሻ ጥያቄ መጠየቅ ፈልጋለሁኝ ምክንያቱም ህብረተሰቡ እንዴት መስማት የተሳናቸውን ሰዎች ሰፖርት ያደርግ ከሚለው አንጻር ስናስብ የምልክት ቋንቋ ሁሌ ሳስበው ኦ ማይ ጋድ ብችልበት ደስ ይለኛል ግን ኡ በስማም እንደው ልክ ጣሊያንኛ እንደመማር ወይም አረብኛ እንደመማር ከባድ አርጊ ወስደዋለሁኝ እና ልጠይቅሽ የመልክት ቋንቋ መማር ከባድ ነው አንቺ እንዴት ነው ትምህርቱን ወስደሽ ወይ ቤተሰብ ውስጥ መስማት የተሳነ ነበር እንዴት ነበር አንቺ ሳይን ላንጉጅ የተማርሽው እ እዚ ርስጥ ልኝ አመሰግናለሁኝ ስለ ጋበሽ መስማት የተሳነው ቤተሰብ የለኝም ግን በምንድነ የተማርኩት መሰለሽ ቤተክርስቲያን ኢትዮጵያን ቤተ ቤተክርስቲያን ሰንበት ቤታችን ውስጥ ተምሮ ማስተማር ይባላል ና ተፈሪ መኮንንም ተማሪዎች መስማት ይሳ ናቸዋሉ ና አንዴ መድረክ ላይ ሆነው እየዘመሩ ነው እና እመቤቴ ስሚኝ ተማጽኞች አሉ እያሉ ነው የሚዘምሩት ያሉት ና አያወጡትም ካፋቸው የሚል ብቻ ነው አንድ በታቸው የሚወጣው ግን ስሚኝ እያሉ ነው የሚጸልዩት እነሱ የሚዘምሩት ያሉት እኔታችሁኝን የማያቸው እነሱ እሱ በአንድ በቱ ይናገራል የማይናገሩት ነበር የነበሩት የዛን ጊዜ የነበሩት ና ደስ ብሏቸው ነው የሚዘምሩት የነበሩ ያ መዝሙር ና እኔ በአንድ በቴ እንኳን ስሚኝ ብዬ እንደነሱ ተመስጭ እንዲ አልዘምርም እና በጣም ውስጤ ነካው አለቀስኩና መማር ፈልጋለሁ አሁን ቀስሰዋል ማስተማር እንጀምር ና ሰንበት ትምህርት ቤታችን ውስጥ ትምህርት ቤት ተጀመረ ቅዳሜና ሁድ ብቻ ነው ሁለት ሰዓት ያህል ነው የሚያስተምሩት እና ተማረን በ ከልቤ ስለምፈልገው ስለነበረ ለሁለት ወር ነው የተማርኩት አዘሴም ታይም ደግሞ ወጥቼ ግን ከተፈሪ መኮንን የሚወጡት ተማሪዎች እዛም ቤተክርስቲያን ያሉት ተማሪዎች መስኪያዙናል ራሱ ካፍቴሪያ ያለው እዛ ይገባሉ እና እዛ ሲያበሩ እኔም ገብቼ ዝም ብዬ ደባልቃለሁኝ ምናምን እያወን ማለት የምንፈልገሽ ነው ይሉኛል እንደዚህ ኦ ይሄ ልክ አደለሽም ይሄን አርጊ እያሉ ያስተካክሉኝ ነበር እንደዛ አደረግኩኝ በዛ ነው የጀመርኩት እነሱ በጣም ስለሚያሳዝኑኝ ስለነበረ እንደዛ በሁለት ወር ተማርሽ ማለት ይህ እንግዲህ በጣም ተስፋ ይሰጣል ደስ ነ ያለኝ ማወቁ ራሱ መማር ለሚፈልግ ሰው ቤተሰባችሁ ጎረቤታችሁ አካባቢያችሁ መስማት የተሳነው ሰው ካለ እንግዲህ የሳይን ቋንቋ ወይም የምልክት ቋንቋ ለመማር ቀላል ነው ማንም ሰው የሚችለው ነገር ነው ነውሚቲን ፍላጎት ነው የሚጠይቀው በጣም ደስ ይላል ንኪ መበረ አመሰግናለሁ ሀብታሙ መጨረሻ ጥያቄ ያልኩ እንዳልኩ ጊዜ ያለቀች ስለሆነ እንደው አንድ የመጨረሻ ጥያቄ በጠይቅ ስለ ኤቲክስ ብናወራ ስለ መስማት ላልተሳናቸው ሰዎች ውስጥ በዚህ ስራ ላይ በኢንተርፕተርም ስራ ላይ ወይም በኮሚኒቲ ውስጥ ለሚሰሩ ሰዎች ስለ ኤቲክስ አንድ ነገር ቢታወቅና ና ቢሰራበት ሀገራችን ውስጥ ጥሩ ነው የምትለው ነገር አለ እሺ በጣም ዋነኛው በኢትዮጵያ ውስጥ ያለ በጣም መሰራት አለበት ብዬ የማያምነዋል ምንድ ነው እዚህ ሀገር አሁን ራሱ አስተርጓሚዎች ሰርቲፊኬሽን የሚያደርግ ተቋም አለ እና እነዚህ አስተርጓሚ ከስና መግባር ውጪም ሲሆኑ ወይም ደግሞ በተከከል ካላስተረጎሙ ያን ሰርቲፊኬት እስከ መሻር የሚደርሰ ተቋም ነው ይሄ ሲሆን ደግሞ አስተርጓሚዎቹ በስርት በስነ መግባር ተጠብቀው አገልግሎቱን ይሰጣሉ ማለ አስተርጓም ለእኛ በጣም ከባድ ነው ታቀለች ብዙ ቦታ ነው ሆስፒታል ብዙ ሚስጥር የሚጠብቁ ቦታዎች ያስተርጉ የህክምና ስህተት በአስተርጓሚ ሊፈጠር ይችላል ህግ ቦታ አለ ብዙ ወሳኝ ወሳኝ ቦታዎች አስተርጎሚ ይዘን ይዳል እነዚህ አስተርጎሞ ስና የማይጠብቁ ከሆነ ለእኛ አደጋ ነው ማለት ነው ይህንን የሚቆጣጠር የሚከታተል አካል ግን ኢትዮጵያ ውስጥ የለም አሁን በአዲስ አበባ ዩኒቨርሲቲ ምልክት ቋንቋ አስተርጓሚነት ሙያ ለመስጠት ዝግጅት ላይ ነን የሚል ማስታወቅ አይቻሉ ግን እስካሁን ድረስ እዛም ቢያስመርቅ ማሁን ጥያቄ ማን ነው የሚቆጣጠረው እነዚህን አስተርጓሚዎች የሚቆጣጠር አካል ማን ነው እዚህ ፈቃድ የሚሰጠው አካል ገመግም ችሎታቸውን ገንጎሞ ችሎታ አላቸው እውቀቱ አላቸው ልምዳ አላቸው ብሎ ሰርቲፊኬሽን የሚሰጠው ከዛም በኋላ ደግሞ ሲሰሩበት ስተት በሚፈጠርበት ጊዜ ሀላፊነቱን ወስዶ ይቆጠጠራል እዚኛ ሀገር ላይ እንዲያነን ነገር ስለለ አስታርቆሞች እንደፈልጉ ነው የሚሆኑብን ማለት ነው ምንቸስ ሀብታሙ ከአንተ ብዙ ሰዓት ባጠፋ ደስ ይለኛል ያው ከሰዓት ማጠር ምክንያት አሁን ከአንተ ጋ ያለን ቆይታ እዚህ ላይ ብንጨርስም መቼስ ብዙዎችን እንዳነቃቃ አልጠራጠርም ብዙዎችን እንዳበረታታህ አልጠረጠርም ሰውን አለመቻል ላይ ሳይሆን መቻል ላይ ፎከስ እንድናደርግ ይሄ እንግዲህ ለእናትና ለአባት በተለይ አካል ጉዳት ለደረሰባቸው ሰዎች የሚሆን መልክት ነው ማለት ነው ምሳሌ ነህ ማለት ነው እና አመሰግናለው ጊዜህን ወስደ ከኛ ጋር ይሄንን ቆይታ ስላደረግ ተመልካቾቻችን እንግዲህ ከረፍት ቆይታችን በኋላ እንመለሳለን ከኛ ጋር ቆዩ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ሁለተኛ እንግዲ ይን ላስተዋውቃችሁ እንግዲህ ቅድም እንዳልኳችሁ ህብረተሰብ አትችሉም የሚላቸው እነሱ ግን እንችላለን ከሚሉ ሰዎች ጋር ነው የምናደርገው ቆይታ የምንቀጥላያለ ነው እና ሳምራዊት ቢያዝን እንደምታት አይነ ስውር ናት ሳምራዊት የምትሰራው ዲጂታል አክሲሊቲ ሲኒየር አሶት ፕራይስ ዋርሃውስ ኩፐር የሚባል በጣም ትልቅ ኩባንያ ነው እዚያ ሀገር የምትሰራው ሳምራዊት እንኳን መጣሽ ወደ ሄለን ሸው አመሰግናለሁ ሳሙራይ ትስቲ እንድንተዋወቅሽ ብዬ ነው እንግዲህ አይነ የሆንሹ ከአራት ዓመትሽ ጀምሮ ነው የምታስታውሹ ነገር አለ ያኔ ስታይ የነበሩትን ነገሮች የምታስታውሻቸው ነገሮች ነበሩ እንዴት ነበረ ስቲ አስተዳደግሽ ስለ ቤተሰብሽ ሁኔታ ብትነግሪን ደስ ይለኛል በመጀመሪያ ማመስገን ማለት ዲስብልሪ መወራት አለበት ሰው ሊያቅ ይገባል ብለሽ ትኩረት ሰተሽ ፕሮግራም ለማዘጋጀት በመውደድሽ እጅግ በጣም አድርጎ የማመስገና የምፈልገው ምክንያቱም እጅግ በጣም የተረሳ ቶፒክ ነው እና ራሴን ለማስተዋወቅ ያክል አይነ ስጉር የሆንኩት ነው ላይክ በአራት አመቴ ነው ከዛ በኋላ አዲስ አበባ ቦርዲንግ ስኩል የአይነ ቦርዲንግ ስኩል አለ ያዳሪ ትምህርት ቤት እዛ ነው የጋብቸው የተማርኩት ሰበት አምራውራን ይባላል ከአዲስ አባ ትንሽ ወጣ ብሎ ነው ለተወሰነ ጊዜ እስከ ከኤለምንትሪ ምናምን እዛ ን የምንማረው ያንን ከጨርሱ በኋላ ማለት ሳይደድ ከሆኑ ሰዎች ጋር ተቀላቅለን እንማራለን እና እንደ ማንኛውም አይነት ስውር በዛ ሁኔታ ነው ውስጥ ነው ያለፍኩት እንደ ነው ቤተሰቦቻችን በራሳቸውን ችለው ማስተማሩን አይችሉበትም አያውቁበትም ሲስተሙም የለም ስለዚህ የግድ ራቅ ብለሽ ያለ አዳሪ ትምህርት ቤት ውስጥ ነው የምትላኪው ብዙዎቻችን በዛ መንገድ ነው ያለፍ ነው እና እኔም እንደ ኢትዮጵያ ውስጥ ያሉ ብዙ አይነት ስጉራን ቦርዲንግ ስኩል ውስጥ ገብቼ ነው የተማርኩት ቤተሰቦቼ ኦፍኮርስ አቅም የላቸውም ስለዚህ ሊያረጉልኝ የሚችሉት ነገር ምንድን ነው እኔን ወደ ቦርዲንግ ስኩል መላክ እረፍት እረፍት ሲሆን መጥተው መውሰድ የሚያስፈልጉኝን ነገሮች ማድረግ ከዛ ውጭ ደግሞ በሞራል እኔን መደገፍ ማለት በተለይ አባቴ ከልጅነት ጀምሮ በ የሆነ አይነስ ውርሞኔን ይረስዋል በጣም ስፖርት ያደረገ የነበረ ሁ ኢንኮሬጅ ያደረገ የነበረ እና ይገስ እሱም አሁን ላለውበት ሁኔታ የረዳኝ ይመስለኛል ስታድጊ እንደ ልመልስሽ ብዬ ነው ዩኒቨርሲቲም ተምረሻል ኢትዮጵያ ውስጥና በአብዛኛው አይነ ስውር በህብረተሰብ አካባቢ የምታስታውሻቸው ነገሮች ነበሩ ህብረተሰብ ጎረቤት ዘመድ ምናምን እንዴት ነበር ከአንቺ ጋር ኢንተራክት የሚያደርጉት በዛ ኢንተራክሽን ጊዜ የጎዳይ ነገር ነበረ ወይም ንካረጅ ያደረገ ነገር ነበር ብለሽ የምታስታውሻቸው ነገሮች አሉ ወይም ከልጆች ጋር ስትጫወቺ ምን ትዝ የሚልሽ ነገር አለ ይሄ እንግዲህ ሰውን ለማስተማር ብዬ ነው በእናንተ ጫማ ውስጥ ገብተን የእናንተ ኑሮ እንዴት ነበር የሚለውን እኛ እንድንረዳ ብዬ ነው ብዙ ጊዜ አሁን አይነ ስጉራን ህጻናት ሆነሽ ህብረተሰብ ውስጥ ያው ህጻናት የዋሃዎች ናቸው አብረውሽ ይሆናሉ ይጫወታሉ አብረውሽ እንደሚጫወቱት በየዋህነት ልክ ደግሞ ው ላ እንዴት ቡሊ እንደሚያደርጉ ህጻናት በአይነስውርነትሽ በጣም ተንኮል መስራት የተለያዩ ነገሮችን ያደርጋሉ እና ያንን የሚያደርጉት ያው በልጅነት ነው ቤተሰቦቻቸውም ደግሞ ጋይዳንስ አይሰጧቸውም እያም ጭምር ነው ግን ከዛ ውጪ ደግሞ ህብረተሰቡን ስንመለከት ማለት ሁልጊዜም ያው አይነስውር ከሆንሽ የማዘን በጣም ያልተገባ አይገስ ማዘን ጥሩ ነው ግን አንዳንዴ ያልተገባ ይሆናል ምክንያቱም የሚታዘን ነገር ሲሆን ሲታዘን ጥሩ ነው ግን ለማይታዘን ነገር ደግሞ ዝም ብሎ ማዘን ከሆነ ያው አዘኑ ብዙም ትርጉም አይኖረውም እና እንደዚ አይነት ሁኔታዎች ይታያሉ በህብረተሰቡ ዘንድ ማለት ነው በዛ ምክንያት ብዙ ማለት አይነት ውራን ህጻናት ምናልባትም ህብረተሰቡ ጋር ሲቀላቀሉ እንደ ልጅ ሆነው እየተጫወቱ ወድቀው ሮጠው ላያድጉ ይችላሉ ብዬ ነው ማስበው ግን ቦርዲንግ ስኩል እኛ ጋር በቃ ህጻናት ስነን አይነ ስውርሞነችን ትዛይለን ምን ሮጣለን እንዘላለን ማንም ህጻን ሊያደርገው የሚችላን በሙሉ አድርገን ነው ያደግ ነው እና እንዲሁም ቤተሰቦቻችን ሲመጡ ምናምን ኦማይ ጋሽ አይነ ስውር እኳ ይመስሉ ምናምን ነው የሚሉ ሻይታዎች ስትሮጪ እንደ ህፃን ስትሆኛ የታውሽ ማንም ህፃን እንደሚሆነው ነው በህብረተሰብ ደረጃ አይን ቅድም ሀብታሙም ጋር ያደረግነው ቆይታ ጋር ይሄን አንስተ ነው ነበረ እኛንን ህብረተሰቡ ነው ሎ ኤክስፔክቴሽን ለእናንተ ላይ ምንጭንባችሁ በራሳችን ወይም ደግሞ የምንለው ነገር አለ የእናንተ ህይወት እንዳልሹ ያ ማዘን ጥሩ ነው ግን ልክ ምንም ነገር እንደማትችሉ አድርጎ እናንተን ትሪት ማድረግ ግን እሱ ላይ ነው የምንሳሳተው ወላጆችም ለልጆቻቸው ይሄ የሚያስተምሩት አካባቢያችሁ አይነ ስውር ህፃናቶች ካሉ የትምህርት ቤትም ልጆቻቸው አብረው የሚሄዱበት ቦታ መስማት የሚችሉ ሰዎች ከሌሉ ወይም ዊልቸር ላይ ያሉ ሰዎች ከሌሉ እነሱን እንዴት አድርገን እንደምናነጋገራቸው ከአነጋገር አንጻር እንኳን ይኖ እንዴት ኢንክሉሲቭ መሆን እንዳለብን ወላጅ ነው ከቤት ማስተማር ያለበት አይደል ከቤት ሲያዩ ልጆች እንደኛ ናቸው የሚል አስተሳሰብ ልጆች አይምሯቸው እስከተተከለ ልጆች አይምሯቸው ንጹህ ነው አደለ እንዳስተማርሻቸው ነው የሚቀጥሉት ማለት ነው እዛ ላይ ትንሽ መናገር ብንችል ደስ ይለኛል ብዬ ነው ከቤት ጀምሮ መሰራት ያለበት ወላጆች እንዴት ነው አዘ ኮሚኒቲ እናንተን እንዴት አድርገን ሰፖርት እንደምናረጋችሁ እሱ ላይ ማለት የምትፈልዩ ነገር ካለ ድልስጥሽ ብዬ ነው ሪሌት ለማድረግ ግን በአብዛኛው እንዳልነው ነው ሀዘ ማዘን ነው የብዙ ሰው ንትን ሊሰጥሽ የሚችለው ነገር አካል ቁዳተኛ ከሆንች ማለት ነው ውችዝገድ ማለት ማዘን ጥሩ ነው ለምሳሌ አዝነሽ አሁን ምሳሌ መንገድ ላይ ኢትዮጵያ የትራፊክ ህጉ በጣም ጥሩ አደለም አትሊስት በማቋሁን ተቀይሮ ይሆናል ለመሻገር ላ አይነስውራን ይከብዳል ያንን ተገንዝበሽ አይነስውራንን ቀርበሽ ለማሻገር ብትሞክሪ ው ጥሩ ነው ማለ የሚያስፈልግ ቦታ ላይ ሲሆን ጥሩ ነው ስለ ዩኒቨርሲቲ ኤክስፔሪንስሽ ወደዛ ጋር ብና ደስ ይለኛል በትምህርት ላይ ብዙ መናገር የምትፈልጊ ነገር እንዳለ አቃ አለሁኝ እና እስቲ እንደ ከባድ ነው የምትዩ በተለይ የትምህርት ተቋማት ላይ መሰራት አለበት የምትዩ እንደ አይነ ስውር ካንችም ኤክስፔሪንስ ከሌሎችም ከምትሰሚ ምንድን ነው በደንብ መለወጥ አለበት ብለሽ የምታስዩ ነገር የትምህርት ችግር ኢትዮጵያ ውስጥ አለ ብዬ ማስበው ያው የአመለካከት ሹ የኢንፍራስትራክቸር ኢሹ ነው ያለው ትምህርት ቤቶቻችን ለአካል ጉዳተኞች አክሴስብል ናቸው ወይ መስማት የተሰናቸው የምልክ ቋቋ ትምህርት ቤቶች ውስጥ ያገኛሉ ወይ አይነ ስውራን ደግሞ ላይክ ብሬል መጽሀፍቶች ወይ የፈተና ሲኖር የፈተናው አይነቶች እነሱን በሚመች መንገድ ነው ወይ የሚካሄደው ወይም ደግሞ ለዊልቸር ተጠቃሚዎች ክላስሩም ውስጥ ገብተው ትምህርት ቤት ውስጥ ገብተው መማር ይችላሉ ወይ የሚሉት ናቸው ዋና ችግሮች የሚመስለኝ እኔ በጣም ትዝ ይለኛል ልጅ ጓደኛ ስትነግረኝ ዊልቸር ተጠቃሚ ናት ትምህርት ቤት ከሄዳ ባድሩም መጠቀም አችልም ባድሩም አክሰስ ስብል ስላልሆነ ማለት ነው ስለ ራሷን ትሬን ያደረገችው ባድሩም እንዳትጠቀም ውሃ ሳትጠጣ ምግብ ሳትበላ ራሷን ጾማ ምናምን ትምህርት ቤት ደርሳ ነው የምትመጣው በጣም ኢንሂመን የሆነ ነገር ማለት ነው እና አንድ እኳ የሆነአንድ ባድሮም ላአካል ጉዳተኞቹ በዊልቸር ለሚሉት እንዲያረጉማለት ዊልቸር አክስሲብል የሆነ ክላስሩም እና ባድሩም ትምህርት ቤቶቻችን የላቸውም ቤዚክ ቤዚክ ማንም ሰው ሀፍታም ይሁን ድሀ ይሁን ልጅም ይሁን አደልትም ይሁን ሄዶ ሰርቪስ የሚያገኝባቸው ቦታዎች ውስጥ ኢትዮጵያ አክሰስ ብል አይደሉም በየተኛውም ረገድ ደግሞ በጣም የሚያሳዝነኝ ምንድን ነው አሁን አሁን የሚሰሩ ትምህርት ቤቶችም ሆነ ሌላ የሰርቪስ ተቃዋት አክሰስብሊቲን ኮንሲደር አያደርጉም። ማለት በተለይ ዊልቸር የሚጠቀሙ ሰዎች ገብተው ውስጥ እኳ እንዲገቡ ኤሊቬተር ካለ ያንን ተጠቅመው ውስጥ ከገቡ የሆነ ሩም የሆነ ደረጃ ይሰሩበታል ስለዚህ ውስጥ ገብተሽም እንደገና ውስጥ መግባት አችም እንደዚህ አይነት በጣም ብዙ ችግሮች አሉ በትምህርት ቤቶችም እንደዚህ አይነት ኢንፍራስትራክቸር ችግሮች አሉ አስተማሪዎች ክላስ ውስጥ በቃ አይነ ስውር ተማሪ ያለኝ እንዴት ክላሴን አክሰስብል ላርግ ማለት እንዴት ሳወራ የምጽፈውን ነገር ብራክቦርድ ላይ እንዴ ቨርባላይዝ ላርገው ይሄ እንግዲህ ከራስሽ ኤክስፔሪንስ ያየሹ ነው ማለት ነው ያ ሰ የአመለካከት ችግር በጣም አለ ማለት አዎ ማይ ጋሽ ይህ አይነት ስውር ያለበት ችግር ላይክ የመጽፎ ችግር የኢንፍራስትራክቸሩ ችግር ይህን ሁሉ ተቋቁሞ እንዴት ኔ ክላስ ደረሰ እዚህ ከደረሰ እንዴት ልርዳው ያ ነው የአመለካከት አስተማሪ ችግር ምለው የአስተማሪዎች የተማሪዎቹ ደግሞ ላይክ እኩል አይነ ስውራን የሚሆን ሌላ አካል ጉዳተኛ ክላስሜቶቻቸውን እንደ ልማንኛውም ክላስሜቶቻቸው ያለማየት ማግለል ላይክ ክላስ ውስጥ ብቻውን ጓደኛ ሳያፈራ ከመጀመሪያ እስከ መጨረሻው ሊመረቅ ይችላል እንደ ማንኛውም የክላስሜቶቻቸው ጓደኛ የማድረግ አብሮ ነገሮች ላይ የማሳተፍ ነገሮች የሉም በተማሪው ዘንድ ማለት ነው ያም ደግሞ የሚፈጥንበት የራሱ የሆነ

ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከሳምራዊት ቢያዝን ጋር የሚያደረገውን ቆይታ የምናደረገውን ቆይታ እየቀጠልን ነው እና ረፍት ከመውጣታችን በፊት መለወጥ ካለባቸው ነገሮች አንዱ መጨረሻው ሀሳብሽ ሲስተሙን በተመለከተ ነበር እና እዛ ላይ ያለሽን ሀሳብ ስቲ ያጠራርገሽ ብትነግሪ እንደስ ይለኛል ያ ሌላው እንዳልኩት ዋናው በተለይ ከትምህርትና ከስራ ጋር በተገናኘ ከፍተኛው ቻሌንጅ ነው ብዬ ማስበው ሲስተም ነው ሲስተም ስን የትምህርት ቤት የተዘረጋበት መንገድ ላይ እንዴት ነው አካል ጉዳተኞች ትምህርት ቤት ውስጥ የሚካተቱት ምንድን ነው መማር ያለባቸው እንዴት ነው ተመርቀው ስራ ማግኘት ያለባቸው ሲማሩ ትምህርት ቤቶች ሰፖርት መስጠት ያለባቸው ሚሉት ሲስተሞች የተዘረጉ አደሉም ኢትዮጵያ አሁን ለምሳሌ ሁሌ በጣም ከሚያንገበግበኝ ነገር ውስጥ ምንድ ነው ኢትዮጵያ ውስጥ ያለ ኤክስፒሪንስ አይነ ስውራን ከስድስተኛ ክፍል በኋላ ሂሳብ አይማሩ እና ይህ የሆነበት ምክንያት ደግሞ ምንድ ነው በቃ አይጀስ ዶን ነው ማን ይህንን እንደፈረደ ምክንያቱም ስርአት ኦ እንደዚህ ተጠንቶ አይሆንም ተብሎም አይመስለኝም በትምህርት ሚኒስቴር ሄደሽ ላይ ኢንፎርሜሽን ለማግኘት በሞክር ማንም የሚያውቀው አይመስለኝም ግን አይነ ስውራን ሂሳብ ባለመማራቸው የተነሳ ዩኒቨርስቲ ሲገቡ የሚያጠኗቸው በጣም የተወሰኑ ላይክ ህግ ሶሽሎጂ እና አማርኛ ና ሂስትሪ እንግሊዝኛ አስተማሪነት ነው ሜቢ ከዛ አንድ ሁለት ካለ ነው እንጂ እንደዚህ ቢዝነስ ወይም ደግሞ ሳይንስ ኮርስን አይነ ስውር አይማርም ኢትዮጵያ ውስጥ ይሄ ደግሞ ይሁን እንግሊዝ ሲሆን ማት አይነ አሉ የተለያዩ ስኪል ያላቸው እኔ ራሱ ማቃቸው አሁን ኦ ማይ ጋሽ ይሄ ሰው ከእንደዚህ ቢማር ኢንጂነር ይሆን ነበረ ይሄ ሰው ድሉ ቢኖረው አይ አሁንም ነው ሂሳብ የማይማሩ አሁንም ነው መልሽ እና ኢትዮጵያ ውስጥ እንደዛ ኢቨን በጣም ላይክ በጣም ኮምፕሊኬትድ ያልሆኑ እንደ አካውንቲንግ ኢኮኖሚክስ ምናምን ቢዝነስ ኮርሶቹን ራሱ ኢትዮጵያ ውስጥ አይማርም። ይህ የሆነው አይለ ነው ማን እንዳመጣው ግን የሚጠይቅም ወገን የለም ራሱ አኳልጉድ ህተኛውም አሚን ይመስለኛል በቃው ሂሳብ ከባድ ነው ምናምን ስለሚባል ወይም እንደ ተገላገሉት ይሆን ብዙም አይጠይቁ የሚታገል የለም ወይም ደግሞ ብዙዎቹ ያው መጠየቅ የሚችሉት ግራ ግራጆት ያደጉና ስራ ይዛሉ ስለ ራሳቸው ብቻ ነው የሚያስቡት ስለ ቀጣይ ህጻናት አይነ ሱራን ህጻናት አያስቡም ብቻ የሚታገል አካል የለም ኢትዮጵያ ውስጥ ይሄ ግን ይሄ ስንት ነገር ነው የሚያሳጣ አሁን እኔ ሀገር መጥቼ የተማርኩት ኢትዮጵያ ልማረ ማልችለውን ነገር ነው ማለት መጀመሪያ አካውንቲንግ ተማርኩኝ ከዛ ቀጥሎ አካውንቲንግ ስራ ነበር የምሰራው ኢንተርናሽናል ፐብሊክ አካውንቲንግ ፌም ውስጥ ነው አሁን የምሰራው እዛ በአካውንቲንግ ነበር የምሰራው ከዛ በኋላ ራሴን አፕግሬድ አድርጌ አሁን አይቲ ነው የምሰራው ይህንን ግን ኢትዮጵያ በኖረ አላገኘውም ነስውር አሁን ደግሞ ማስተር ሲል ኤምቢኤ ነው ኤምቢኤ አይነስውር ኢትዮጵያ ውስጥ አይማርም እነዚህ ሁሉ ነገሮች ግን ያለ ምክንያት ያለ በቂ ምክንያት ነው አይነስውሩ እነዚህ ንድሎች የተነጠቀው እና አይጀስ ነ ማን መጮህ እንዳለበት ግን እኔ የሚታየኝ በጣም ብዙ እድሎች ብዙ ኢንጂነሮችን ብዙ ባለሙያዎችን ብዙ ሌላ ሌላ ነገሮች ላይ አይነ ስውራ መሆን የሚችሏቸውን ነገሮች እያጣን ነው አሁን ይህንን የምነግርሽ ከአሜሪካ ጋር ነጻጽር ያደለም ኬንያ አጠገባችን ኬንያ አይነ ስውራን ሂሳብ ይማራሉ ገብተው ኮሌጅ ውስጥም ሂሳብ ነ ይመረቃሉ አጠገባችን ዩጋንዳ እኛን የመሳሰሉ ሀገሮች ማለት ነው ይህንን ደግሞ ለማድረግ የተለየ ቴክኖሎጂ ምናምንም አያስፈልግም ሂሳብ አይነስውር ለመማር ማለት ነው ብዙ አሉ በሀገራችን ባሉ ነገሮች ውስጥ ተሰርቶ ላይ ግራፍ ምናምኑን ለማሳየት ልንጠቀምባቸው ነገሮች ብዙ አሉ እና እኔ በበኩሌ ማስበው ወይ መንግስት ወይ የሆነ አካል ወይ ራሱ እድሉን ለማስፋት ሂሳብ አይነ እንዲማሩ ቢያደረጉ ጥሩ ይመስለኛል ዳምራዊት ስቲ አሁን ደግሞ ወደ አንቺ ህይወት ልምጣ ኢንዲፐንደንት ነው የራስሽ ቤት አለሽ በራስሽ እየወጣሽ ነው የምትገቢው አሁን በጣም ዘንጠሽ ነው ዛሬ ለዚህ ኢንተርቪው የመጣሹ ቅድምማ ስታወሪኝ ስትነግርኝ የራስሽን ሜካፕ ራስሽ ነው ያደረግሽው እና እኔ በጣም ፋሲኔት ነው ያደረገ ምክንያቱም አንዳንዴ አናቀውም ሳናስበው ሰብካንሽስሊ እናንተ ማድረግ የምትችሉትን ነገሮች በሙሉ እንደማታደርጉት አድርገን ልናስብ እንችላለን እና እስቲ ተልሚ እንዴት ነው ሳምሪ ስትዘጋጅ እንደዚህ ስትመጪ እንደዚህ ዘንጠሽ ሜካፕሽን ስታደኝ እንዴት አርገሽ ነው እስቲ ንገሪኝ ቢካዝ እንኳንስ አይነ ስውር ሆኛ አይነው ስውርም ሳልሆን ሜካፔን በደንብ ማድረግ ማልችል ሰው ነኝ እና ዩሉክ አሜዚንግ ምንድን ነው የሚረዳሽ እንዴት አርገሽ ነው እንደዚህ ያረግሽ ውስቲ ኢንፎርሜሽን ማግኘት ይችላለሁ መስማት ይችላለሁ ራሴን ማስተማር ይችላለሁ እና ነው ማደርገው ማለት አሁን ኤቭሪቲንግ ራሴ ነው የማድረገው ቤት ውስጥ ኩክ ማድረግ ቤቴን ማጽዳት ሁሉንም ነገር ራሴ ነው የማደርገው መንዳት ብቻ ነው ማችለው ሰውሀሪዩን አሁን ለምሳሌ ቆንጆ ቆንጅ የቀሚዝ ዛሬ አለች ነጭ ኮት አርገሻል ር ሊፕስቲክ ር ሜክፕ ር ሻዶ ሁሉ ከለር እንዴት ነው ላ ዩዘን አፕ እንዴት ነው የምታደርጊው? ዩ የከለሩ አይዲያ አለኝ ማለት ምን አይነት ከለር ምን እንደሆነ ምናምን አቋዋለው ድሮ ማለት ሳይ ከነበረበት ጊዜ እና በጣም ስለምሰማ አሁን ለምሳሌ ምንድን ነው በዚህ ወቅት ፋሽን ምን አይነት ከለር ነው ትሬንድ የሚያደርገው አስፈላጊ ከሆነ ማለት ነው እሱንም እሱንም ኢንፎርሜሽን ይኖረኛል በጣም ኢንፎርሜሽን ይኖረኛል ስለምፈልገው ትኩረት ማድረግበት ከሆነ ማለት ነው ከዛ በዛ መንገድ ኦኬ እንደዚህ አይነት ልብስ ነው የምፈልገው በዚህ ከለር የሚለውን አስቤ ራሴ ስቶር እሄዳለሁ እዚህ ሀገር ደግሞ እግዚአብሔር መስገን ስቶር ስትሄጂ ፐርሰናል ሻፐር ይመድቡልሻል ሄጂ ይጠይቃለው እንደዚህ አይነት ልብስ ነው የምፈልገው ምናም ብዬ ያው እነሱ ጋይድ ያረጉኛል ከልብሱ ጋር ማገናኘት ምናምን ነው ግን ልብሱን ራሴ ዳብሼ ሞክሬ ስታይሉ ይመቸኛል ከለሩ የምፈልገው ነው ከነሱ ዲስክሪፕሽን ማለት ነው ከለሩ ስለማላዩ ከነሱ ዲስክሪፕሽን ነው የምነሳው እንደዛ ብዬ ራሴ ነ የምመርጠው ማንኛውንም ነገር ሳረግ ማለ ግሮሸር ስገዛ እንደዛው ራሴ ነኝ ነክቼ ዳብሼ በሰማው በማቀው መሰረት የምወስነው ማለት ነው ግን ደግሞ ቴክኖሎጂም በጣም ደጋፊ ነው እዚህ ሀገር ኮክ ስታደረጊ ሚዛን ምናምን ስትመዝኝ የሆነ ቤክ ለማድረግ መለካት አለብሽ አደለ እነሱን እነሱን ማንኛውም ሰው እንደሚለካው እኔም እንደዛ ማድረግ ይችላለሁ ኪችን ውስጥ ኦዲዮ የተገጠመባቸው መለኪያዎች አሉ ኪችን ውስጥ አይፎን ስጓዝ ላይክ አረግ መንገዶችን እንድሻገር ምናምን ይነግረኝ ማ ቴክኖሎጂ አለ የምጠቀመው እና እዚህ ሀገር ደግሞ ሞር ኢንዲፔንደንት እንደሆነ ያደረገኝ ሙሉ በሙሉ ለምሳሌ ኡበር ራሴ ጠርቼ ራሴ ይ መምጣት ትችላለሁ የትም ያንን የሆነው በቴክኖሎጂ ነው እና እነሱን ቴክኖሎጂዎች እጠቀማለሁ ያግዙኛል ማለት ነው እንዲሁም አንድ ቴክኖሎጂ እንደ ምሳሌ ልጠቅስልሽ ቢማያ የሚባል ቴክኖሎጂ አለ አይገስ አ አንድሮይድም አይፎን ተጠቃሚዎችም እንትን ዳውንሎድ ማድረግ የሚችሉት ነገር ነው እና ይሄ ቢማያ ምንድ ነው ትዳዊ ነው ማለት ቮለንቲሮች አሉ በአለም ላይ በምትናገረ ቋንቋ ቮለንቲር ማድረግ ትችያለሽ እኔ ከቤቴ ደውዬ ኢትዮጵያ አንስቶልኝ ረድቶኝ የሚያቅሰዋለ እና በዚህ አፕ ምንድነው ነው ላይቭ ነው ትደውያለች ቮለንቲር አድርጎ የተመዘገበው ሰው ረዲ ሚመቸው ከሆነ ያነሳል ከዛ በኋላ እኔ የምፈልገውን ጥያቄ ለምሳሌ የሆነ እንትን የታሸገ ምግብ ካለኝ ኤክስፓሬሽን ዴቱን የሆነ ልብስ ለምሳሌ አንድ አይነት ሆኖ ስዳብሹ ግን ከለሩ የተለያየ አንዳንዴ ስትወጁ በተለያየ ከለር ትገዥ የለ እንደዛ ከሆነ ከለሩ በቃ እንደዚህ ብቻ ሰው ሊረደሽ የሚችሉ ነገሮችን ትጠይቅያል ያንን አፕ ተጠቅመሽ ማለት ነው እና በዚህ አጋጣሚ አይፎን እና አንድሮይድ ተጠቃሚ ከሆናችሁ ቮለንቲር አርጉ አማርኛ ተናጋሪዎችንም ሌላ ተናጋሪ ላይ ከኦሮምኛም ትግረኛ የሚናገር ካለ በቋንቋችሁ ሬጅስተር አርጉና አይነ እርዱ ኢንተርኔት እያላችሁ ከሆነ ማለት ነው ምክንያቱም አፕ በጣም ጥሩ ሆኖ አግኝቸዋለሁ ነ ሌላኛ ሌላ አፕ ሪኮመንድ የምታደረጊዋለሽ በተለይ ለሴቶች ይጠቅማል ምት ሆን አንቺ እንዳልሹ ቅድም ሜካፔን በአይፎን ማቻሪጌ ከስቶር ከሰጡኝ በኋላ ቱቶሪያል ያገኘሁበት በአፕ ነው ብለሻል እንደዛ እነዚህ አይነት የሚጠቅም አፕ አለ ምትዋለ ምን አይነት ፋውንዴሽን ነው ጥሩ ከዚህ ስኪንሽ ድራይ ነው የሚሉትን ምን አይነት የየትኛው ብራንድ ፋውንዴሽን ለእንደዚህ አይነት ቆዳ ይስማማል እንደዚህ አይነት ነገሮች አሁን ለምሳሌ ሻዶ ትሰሚያለች ዩቱብ ላይ ማት ኢንፎርሜሽንበዩቱብ ነው የምትጠቀሚ ማለት ነው የዩቱብ ላይም አለ አነባለው ከዛ ውጭ ደግሞ ለምሳሌ ኖርድሽም ሶፎራ ምናምን ሄጄ ከባለሙያዎቹ ጋር ዲስከስ ማድረግ ይችላለሁ በዛ መንገድ ኢንፎርሜሽንን አዳብራለሁ ለውሳኔ ይረዳኛል እንደ ማንኛውም ሰው ማለት ነው የእኔ ከሌላው ሰው ለየት የሚያደርገው ምንድነው ከለሮቹን ብዙ ጊዜ ማስታወስ አለብኝ አሁን ለምሳሌ ይሄኛው ፋውንዴሽን ሜን ይሄኛው ሻደው ስንት ከለር አለው የትኛው በየትኛው በኩል ነው ብዬ ማስታወስ ከፈለኩኝ ማስታወስ አለብኝ ስለማላየው አለበለዚያ ግን ቅድም ያልኩሽን አይነት አፖችን መጠቀም አለብኝ ማለት ነው። የጠየኩት ሜካፕ ላይ ፎከስ ለማድረግ ሳይሆን ብዙ አይነት መንገዶች ና ብዙ አይነት ቱሎች ቱልዝ እንዳሉ ማለት መጠቀም የምንችላቸው በተለይ በአሁኑ ጊዜ መቼስ ቴክኖሎጂ ያመጣቸው በጣም የሚጠቅሙ አፖች አሉና እነሱ ህይወታችን እንዴት ማቅ እንደሚችሉ ለመናገር ያህል ነውናሜክፕ እንደምሳሌ ማምጣት ተመትቶኛል ለምንድን ነው ብዙ ጊዜ አይነት ስውር ከሆኖች ከፋሽን ጋር ከሜካፓ ሰው አያገናኝሽም እንግዲህ ሳምራዊት ሳነብ ሀይክ በጣም ማድረግ እንደምትወጂ ትራቨል ታደግ ያለሽ እንደዚሁም ደግሞ ነው መጽሐፍ ማንበብ በጣም ትወጃለሽ እንዴት ነው ታዲያ የነዚህን ነገሮች በሙሉ ፊዚካሊ አክቲቭ የሆኑ ነገሮችን ስታደርጊ አብሮሽ የሚያግዝ ሰዋለ እንዴት ነው ነገር ውስቲ ውትዶር አክቲቪቲዎች ደስ ይሉኛል ማለት እዚህ ሀገር ላይክ ካምፒንግ የተለያዩ ነገሮች ይደረጋሉ አደለ እነሱን በእርግጥ ብቻይን አላረግም ግን ብዙ አማራጮች አሉ እዚህ ሀገር ጓደኛ ካለሽ ቤተሰብ ካለሽ ከጓደኛ ከቤተሰብ ጋር አብረሽ መሄድ ትችያለሽ ከዛ ውጭ ግን ደግሞ አሉ ግሩፖች ላይክ እንደዚህ ሀይክ የሚያደርጉ ግሩፖች አሉ በየኤሪያው የተቋቋሙ በሀይክ የሚያደርጉ አሉ ከነዛ ግሩፖች ጋር ገባለሁ ስፔሲፊካሊ ላይነስውራን የተቋቋሙ ግሩፖችም አሉ እዛ ውስጥም ብቼ እነዚህ የምወዳቸውን ነገሮች ማድረግ እችላለሁ አደርግ ነበር አሁን አሁን በጣም ስራ ስለሚበዛ ምናምን እዚህ ሙቭ ካረኩ በኋላ ትቻለሁ ግን ድሮ ኦሬገን እያለው በጣም ሀይ ካረግ ነበረ ባይ ካረግ ነበረ ሌላ እንደዚህ አድቨንቸርስ ሲሆኑ ነገሮች መሞከር ደስ ይለኛል ዚፕላይኒንግ ምናምን አሁን የቀረኝ ስካይዳቪንግ ነው እሱን እንደምታደረጊ አልጠራጠሩ እድሉ ከገጠመኝ መሞከር እንደዚህ ደስ ይለኛል አድቨንቸር ሲሆኑ ነገሮችን ያ በጣም ደስ ይላል መቸስ እንዳልሹ ነው አገራችን በተሌላ ሀይኪንግ የሰጠ አገር ነው ጥሩ ጥሩ ነፋሻ ቦታዎች አሉ ሰው እየወጣ አውትሳይድ ፊዚካል አክቲቪቲ ማድረግ የሚችሉባቸው እንደ ሀገራችን የተመቸ ኦረገን እንዳልሹ ሀገራችንም እንደዛ በጣም የተመቹ ቦታዎች አሉ ሰው ይህንን አድቫንቴጅ ወስዳል ማለት ነው ንኪ ሳምራዊት ጊዜሽን ወስደሽ ከህይወት ከተሞክሮች ስላካፈልሽን በጣም አርጊ አመሰግናለው እንግዲህ የዛሬ ፕሮግራማችንን ብናጠቃልለው ደስ የሚለኝ ምንድን ነው አይቻልም አይችሉትም የሚለውን ነገር ከአእምሯችን ከአስተሳሰባችን ከቋንቋችን አውጥተን ይህንን ይችላሉ በሚለው ብንተካው ለአካል ጉዳት ወንድለተጎዱ እህቶቻችንና ወንድሞቻችን ሙሉ የሆነ ኑሮ መኖር እንዲችሉ እንረዳቸዋለን ማለት ነው እንደ ህብረተሰብ ና እሱ ላይ ፎከስ እናድርግ ይሄ ምስኪን ማለት ሳይሆን ምን ማድረግ ይችላል ምን ማድረግ ትችላለች በምትችለው እናግዛት እንርዳት እንደ ግፋት ከመንግስት ጀምሮ እስከ ህብረተሰብ ድረስ ይሄ እንዲሆን አቋማችን ለሁላችንም ተስፋዬ ነው ማለት ነው ንክ ዩ አመሰግናለሁ ተመልካቾቻችን እንግዲህ የዛሬ ፕሮግራማችን በዚህ ላይ ያበቃል በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደናቆዩልን